መጀመሪያውን ጀመረና ማለት ነው የኮንቴንት ክሬሽን ጉዞ ውስጥ ስትጀምር ማለት ነው ለዛ ስትቀላቀል እንዴት ነበር? ምክንያቱም አንተ የጀመርክበት ጊዜ እንደዚህ ስራ ተብሎ ስራ የተብሎ ተያዘበት ጊዜ አልነበረ ማለት ነው። How was that for you? እንዴት ነበር? So መጀመሪያው ኮንቴንት ለመጀመሪያ ያሰብኩት YouTube ይመቸኝ ነበር። YouTube እንዲስከቨር ካረኩ በኋላ እዛ ላይ ማኒ ጀነሬት ማድረግ እንደሚቻል ሳቅ የሰላዩ ነገሮች ስልም ዳንስ ምን የደነስኩ ቪዲዮ መልቀቅ ጀመርኩና just ለፈ ነበር መሰሮና just ማኒ ካገኘውበት እናም ቢየን መሰሮ ከዛ ይዘለላል ነበር። ከዛ በኋላ ያው የቆየው ስመጣ ላይክ የውጮቹን በደም ማይስ ጀመርና ስኪት ይሄ ሾርት ቫይን የሚባለው ነገር ሳይው ደሞ ላይክ ብዙ ጊዜ ጓደኞቼም ናምን የሆነ ፈኒ ነ እንደዚህ ነገርም ስራት ይችላልና ብሎ ስለሚነግሩኝ ኦኬ why not ብዬ ነው ሞከርኩት። How was that moment for you? Which turning moment? How did like mulu mulu full time see you? Smoothly no. Just cut bro say on. Just smoothly no hello. ከዛ በኋላ ያው የሚቀበለው አለ የማይቀበለው ሰው አለ መጀመሪያ የኛ ሀገር እና ሚል ነገር ነበር ግን now everybody is doing that so ያው ፈርቀዳጅ የሚባሉ ጀማሪዎች ከሚባሉ ያ አዎ so አሁን ላይ ያው እንደተባለው ብዙ ኮንቴንት አለ በጣም የሚባሉ actually ከ10 ሚሊዮን በላይ ቲክቶክ በቀን ይለቀቃል ተባለና አሁን ምን ትመክራለህ አኛ ሀገር ውስጥ ላለ ስቲል በደንብ እንትን አልተደረገም በደንብ አልተጠቀምንበትም በያስባለሁ ምን ትመክራለህ አሁን ለጀማሪዎቹ ለጀማሪዎች ለልመችለው ዋንኛው ምንድነው ተስፋ ለመቁረጥ ተስፋ አትቁረጡ ተስፋስቆራጭ መንገዶች ባ በጣም ተስፋስቆራጭ መንገዶች ይኖራሉ not everything is easy በተለይ በእኛ ሰዓት አሁን easy ሊመስል ይችላል ቶሎ view ብዙ view ማግኘት or follower ማግኘት በተለይ ከቲክቶክ ከመጣ በኋላ እንደዚህ አይነት ነገሮች ስላሉ ኢዚ ሊመስል ይችላል ነገር ግን ከዛ በኋላ የሚመጡት ቻሌንጆች አሉ። ሁሉም ሰው የምትሰሪውን ስራ አይወድም። ሁሉም ሰው አርናቂሽ አይደለም። ጣላትሽ ነው ማለት ሳይሆን በቃ ያንቺን ስራ ሊያወድም ይችላል ሰው እንዳለ ሁሉ ያ ሁሉም ሰው ማስደሰት እንደማትችል ማውቃልብሽ ሰው በተቻለ አቅም ጽሩ የሆነ ስራ ጥራት ያለው የሚያስቅ ከኮንቴንት አሪፍ የሆነ ኢንጌጅ የሚያረግ ሃይማኖት ምናምንም አይነካ ዘር ፖለቲካም አይነካ ሲሆን ደግሞ ሞር የኒውትራል ሆነሽ መስራት ትችያለሽ። ሶ አሁን የኮንቴንት ክሪኤሽን የሚባለው ሳይድ ስካውን የሚታየው እንደ ዋይልድ የሆነ ነገር ነው አለ አይደለ? በአገራችን ላይ የሚታየው እንደዛ አይነት ነገር ውስጥ የሚገቡ ሰዎች ትንሽ ወጣ ያሉ ናቸው ተብሎ ይታሰባል። የሆነ የሆነ እንትና አይነት የሚሰዳደቡት ነው ወይ የሚባላልና ላይክ ለሁሉም የሆነ ስም ያስለጥፋል አጥቶንም እንኳን ያሰጣልና ሶ ምን ለነው ምን አይነት እንትን ሰጠ አንተን በምን መልኩ ቀረጸ? እዚህ ላይ ነው ያደከው የጎለመሰውና በምን መልኩ ቀረጸ አንተን? ሌላ የስራ ዘርፍ ብትመርጥ ኖሮ አይ እንደ ኤግዛምፕል ልሰጥሽ መስለው ልክ የኢትዮጵያ ፊልም ኢንዱስትሪ ነው። የኢትዮጵያ ፊልም ኢንዱስትሪ ውስጥ ብዙ ቆንጆ ፊልሞች አሉ። ወሮኛ ማይተን ያደግናቸው ግን የሆነ ሰዓት ላይ በጣም በተደጋጋሚ ተመሳሳይና የሆነ ላይን በቃ የሚጨንቁና ለቀዝም ብሎ አንድ ዳይሬክተርም ሆነ ደራሲ ሳይጨነቅበት የሚሰራው ፊልም ሆኖና የሆነ ሰዓት ላይ እንዳጠቃላይ ሁሉም የኢትዮጵያ ፊልማ መባል ተጀመረ። ያ ማለት እንደዛ ሲባል በስሩ ጥሩ ስራዎች የሉ ማለት አይደለም። ሶ ሁሉም ሰው ካንድ ሰው ወደ አንድ ኮንቴንት ይለያያል። እኛ እንደ ተመልካች ተመልካች ነው ጥፋቱ ቢያስባል ተመልካች አሪፍ ነገር ሼር ከማድረግ ይልቅ ስድድብ ምናምን ሼር ማድረግ እኔም ቦል አሪና አይቷል ብዬ ሼር አረጋለሁ ሪፖስት ባላረጋም ሼር አረጋለሁ። ከዛ እኛ ራሳችን ተመልካች ይሄን ነገር እናስፋፋዋለን። ሶ አንደኛው ስተት የሚሳደበው ወር አልባሌ ነገር ቪዲዮ ላይ የሚሰራው ሰው ሳይሆን ተመልካቹም ያበረታታው ነው በማይፈልገው መንገድ ግን ያበረታታው ነው። ልክ ይሄንን ስቲች አርጌ አንድ ሰው ሲሳደብ እንዴት ተሳደባለ ስል ላላየ ሰው ሁላ ያሳየው ነው። ሰው ካንዶ ዳንዱ እንደዛ ያረግ ነውና ያው እኛ ይሄን ነገር እንደምንም ኮንትሮል ማድረግ ምክንያቱም ያው ሁሉም ሰው ፌመስ የሚሆንበት መንገድ ኦር የሚፈልግበት ፌመስ መሆን የሚፈልግበት መንገድ ይለያያልና ዋና አላማስ ካለን ድረስ በኮንቴንት ክሪኤሽን ላይ ሆነ ሶሻል ሚዲያ ላይ እኛ ጸባያችንን ይዘን በሶዘን ተወዳጅነትን ያፈራ መከተል ነው ያለብን እንጂ እነዛን ነገሮች በተቻለ መጠን አቮይድ ወይ ከእንደዚህ አይነት ሰዎች ጋር ብዙ አታሽዳለ መሆን ቢያስባል። አንተ በምን መልኩ ቀረጸኝ ብለህ ታስባለህ? ምን አይነት ፐርሰናሊቲዎችን ጥሩ የሆኑ ወይም ደግሞ ኔጌቲቭ የሆነ ነገር ሰጠኝ ብለህ ታስባለህ? ይሄ የስራ ዘርፍ እኔ ያው አብዛኛው ቢን ፖዚቲቭ ነው ምክንያቱም ለሰዎች ፑት አውት ማድረገው ናቹራል የሆነ ፋሚሊ ፍሬንድሊ የሆነ ኮንቴንት ነው። ሶ ከብዙ ሰው ጋር ያጋጨኝም ምናልባት ያንዳንዱ ሰው የሚረዳበት መንገድ ስለሚላይ ደሞ ኔጋቲቭ ኮሜንቶች ይኖራሉ። ናቹራሊም ሰው ሊጠላሽ ይችላል። ሰው እሱን ደሞ ኮንትሮል ማድረግ ስለማልችል ያን ያህል ግድ አልሰጠውም። ሄላ ሄት ኮሜንቶችን ብዙም ቦታ መሰጠው ሰው አይደለም።
ለዛ ያን ያህል ለኔ ማተር ያረጋ ያ ሶ አሁን ላይ ለሰዎች ኦፒኒየን የምትሰጠው ቫልዩ ኖርማሊ የሌላ 19 ብትመርጥ ኖሮ ላይክ የሆነ ሰዎችን ማዳመጥ አለብ ወይ ያ ፕሪዘር ወደ ምንድነው ኦዲየንሳችንን ማዳመጥ አለብ ምክንያቱም ተመልካች ነው የሚከበረው ሶሻል ሚዲያ ላይ ሆነ ቤትኛውም ቦታ ላይ ኢንተርቴንመንት ላይ ተመልካችሽን ማክበር አለብሽ ሶ ለተመልካች የሚመጥን ስራ መስራት ከቻልሽ በጣም አሪፍ ያ ለዛም ነው ተመልካችን ማዳመጥ አለብሽ ግን ውስጥሽ ይሄ ምንድነው constructive ከሆነ የሚመጣልሽ ነገር ኦኬ ግን አይ ዲስትራክቲቭ ከሆነ አንቺ የሚያጠፋሽ ኮሜንት ከሆነ ግን ኖ አንቺ ለምሳሌ ቪዲዮ ሰሰራ ድምጹ ከተበላሸ ድምጽህን አስተካከል የሚለኝ ሄት ኮሜንት አይደለም አኔን እንዳስተካከል ነው እዚህ ጋር መጥፎ ነገር ብልሃል የሚለኝ ሄት ኮሜንት አይደለም በቃ መጥፎ ነገር ብያለሁ ያን እንዳስተካክል ወይ እንዳጠፋው ነው ሶ ኮንስትራክቲቭ ኮሜንቶችን መቀበልና ዲስትራክቲቭ የሆኑትን ደግሞ አቮይድ ማድረግ አንተ አትችልም እናም ሰው ስላለኝ አልችልም ማለት አይደለም ሶ ራሳችንን ማወቅ ነው ሶ ወደዚህ የዝራ ዘርፍ ባትገባው ኑሮ ምን ትሰራ ነበር? ምን ያስደስተ ነበር? ያው ቪዲዮ አሁንም የቀረጽኩ ስለሆነ ቪዲዮ ዳይሬክቲንግ ሶሻል ሚዲያ ላይ ባሉን ያው ዳይሬክቲንግ እና ኤዲቲንግ ሰራለሁ። ፊልም ላይ እናገኝ ነበር? ፊልም ላይም ያው ፊልም ላይም ሾዎች ላይም ኦር ሙዚክ ቪዲዮዎች ላይ ሙዚክ ቪዲዮ ምንም አሁን እየሰራው ስለሆነ ዳይሬክት በራሴ እየሰራው ስለሆነ ከዛ ልታዩኝ ይችላልላችሁ በተረፈ ደግሞ በማርኬቲንግ ስለተመረኩኝ ማርኬቲንግ ሰራለሁ ያው ከዚህ ዩዘር ቦታ አልወጣም ማለት ሶ አሁን ፊቸር ላይ አንተ ምን አለ በምን ስራዎችን ጠብቀ ከዚህ ከሶሻል ሚዲያው ባለፈ ያው ስቲል ሶሻል ሚዲያውን ማሳደግ ነው ፕላኔ ሚኒስትሪው ላይ ብዙም ኢንተረስትድ አይደለም ያው ኦፖርቹኒቲዎች ይመጡልኛል ግን ሚኒስትሪው ላይ መስራት ፈልግም ግን እንደ ሶሻል ሚዲያውን ግን የተሻለ ማድረግ የምችል ሰው ነኝ ቢያስባለው ፐርሰናሊ ራሱ እና ሶሻል ሚዲያው ላይ ያለውን ነገር ማሳደግ ከዛ የሶሻል ሚዲያ ትልቅ ኢምፓየር በተረፈ ደግሞ እኔ በራሴ ፕሮዳክሽን ኦሬዲ የጀመርኩት አለ እሱን ትልቅ ፕሮዳክሽን ማድረግ ነው ፕላኔና ጎን ለጎን ማርኬቲንግ ኤጀንሲ በከፍታ በሬ ብዙ ካምፓኒዎችን በስሬ መያዝ እችላለሁ ያስባለሁ ያ ብዙ ሁሉንም ታቀዋል አላጣችሁ ሶ ያንተ አሁን ሶሻል ሚዲያ ላይ እንደሆነ መጣን ያንተ ሮል ሞዴል ማን ነው ሶሻል ሚዲያ ላይ ያለ እንደሱ አይነት ኮንቴንት ቢኖርኝ ወይ በሱ መልኩ ማቅረብ ብችል ሐሳቤን ብለህ የምታየው ማን አለ ኦኬ እንደዛ ሳይሆን ያው የሶሻል ሚዲያ ላይ ያያዩት ያደኩት እንትናን ነው ኪንግ ባችን ነው ሶ ኪንግ ባች በጣም ሮል ሞዴል ነው በተረፈ በሙቪ ከሆነ ደግሞ እንትና ነው ጂም ኬሪ ነው ሮል ሞዴሎች የሆኑ ያደጉት እነሱ ናቸው ላይክ ለኔ ያላሉኝ ሂውመሮች ሁለቱ ሰዎች ናቸው ሶ እንደሱ በሰራብ የማስተው ደግሞ እንደ ሚስተር ቢስት ዴዲኬትድ ቦን እስራኤል ላይ እና እንደ ኢራክ ደግሞ ሞር ክሪኤቲቭ ቦን የተሻለ ቦታ ደርሳለሁ ከዚህ በላይ ቢያስባል ደርሳለሁ ብለናስባልን ስለመጣና አመሰግናለሁ ቴንክ ዩ አመሰግናለሁ መልካም እሺ